كتاب التوحيد كفر الأسرى سمنت الحمد لله رب العالمين ولا عاقبة للمتقين ولا عدوان إلا على الظالمين ولا أمن إلا للمتقين صلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته እንደምን አላችሁልኝ ውድና የተከበራችሁ የኪታቡ ተውሂድ ተከታታይ ደርስ ተማሪዎች እህት ወንድሞቼ ኢንሻአላህ ዛሬ እንግዲህ በአላህ ፈቃድ አራተኛውን ክፍል ነው የቀረብኩት باب الدعاء باب الدعاء الى شهادتي ان لا اله الا الله ودقلفو ወደ ጥሪው ወደ ቁልፍ ተግባሩ የመጣ ነው ማለት ነው ባቡ ዱዓኢ ኢላ ሸሃደቲ አላ ኢላሃ ኢላላህ እነን እናያለን ይሄ ርዕስ ብዙ ነገሮችን ቋጥሯል ከዚህ ርዕስ ብዙ ነገሮችን እንማራለን። ይሄ የመጀመሪያው ነጥብ ነው የምናየው ሁለተኛው የዛሬው የምናየው የቁርአን አያ سورة يوسف أنك أز أندمة لا قال المصنف رحمه الله تعالى وقول الله تعالى قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين إن شاء الله ይሄንን እንማራለን ማለት ነው ሁለቱን ነጥቦች እንግዲህ ሙሰኒፉ ከዚህ በፊት ባሉት ሶስት ባቦች ውስጥ ባሳለፍናቸው በተማርናቸው ሦስት ምዕራፎቻችን ላይ ተለያዩ ጉዳዮችን አንስተዋል ان المصنف لما ذكر في الف الابواب السابقه التوحيد وفضله وما يجب الخوف وما يجب الخوف من ضده ذكر في هذا الباب انه لا ينبغي لمن عرف ذلك ان يقتصر على نفسه بل يجب عليه ان يدعو الى الله تعالى بالحكمه والموعظه الحسنه كما هو سبيل المرسلين واتباعهم ቀደም ባሉት ባቦቻችን ላይ እንግዲህ የተውሂድን ትሩፋት አየን ተውሂድን ማድረግ በምን አይነት መልኩ መደረግ እንዳለበት ከዚያም በሶስተኛው ምዕራፍ ላይ باب ሚነሽርክ من መፍራት كشرك مفرات ሽርክን መጠንቀቅ? አስፈላጊ ጉዳይ እንደሆነ ገልጸውልናል በቀጥታ ያገቡት ወደ ምንድነው ወደ ጥሪ ነው ወደ ደዓዋ ነው የሚፈራው ነገር ሽርክ ነው ተውሂድ እጅግ አስፈላጊ ጉዳይ መሆኑን ተጠቀሰ ስለዚህ ሁሉም እጁን አጣጥፎ መቀመጥ የለበትም የነብዩ አለይሂ ሰላቱ ወሰላም ሱና ነው ሁሉም ወደ ተውሂድ መጣራት ስላለበት እንዴት ይጣራ በምን አይነት መልኩ ይጣራ የሚለውን ደግሞ منهج كنبي عليه الصلاة والسلام موسادا لبت بمن عينت عقبابنا وستشو ولا لا إله إلا الله يتتعرض يميلون مَايَز لون ما يزتقبينه زاري إن شاء الله إهنه من نيونا آه بابات جنم آه باب الدعاء إلى شهادة أن لا إله إلا الله سَوْچ أشهد أن لا إله إلا الله وأشهد أن محمدا رسول الله بلو بتكك اللي ما أدرقنا بالتملكتنا وقول الله تعالى قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين إلى الله بسورة يوسف أنكس أندمت سمنت لي መትናችንን ይመስላል ወደ ቃል በቃል ትርጉማችን ልግባና በቀጥታ ትንታኔዎቻችንን እናያለን ባቡ ዱ ባቡን እንግዲህ ሄ ምዕራፍ ነው ምዕራፋችን ነው ይሄ ባቡ ዱኢ ስለ መጣራት የሚገልጽ ምዕራፍ ነው ወደየት ነው ጥሪው ኢላ ሸሃደቲ ምስክር ምስክርነት ስለመስጠት ስለመመስከር ማለት ነው ምን ብሎ አላኢላሃ በሐቂ የሚገዙት ጌታ የለም ብሎ መመስከር ኢለላህ አላህ ብቻ ቢሆን እንጂ ብሎ ስለመመስከር ጥሪ ማድረግን በተመለከተ የምንማርበት ክፍል ነው ማለት ነው ወቀው ላ ተላ ከፍ ያለው የአላህ ስብሓንሁ ወተላ ንግግር ነው ምን የሚለው ል ብለህበል ያለ ነው አ ትዕዛዝ ነው ቁል ብለህ በል ያሙሐመድ እንተ መሐመድ ሆይ በል ምንድነው የሚናገሩት እንዲናገሩ የታዘዙት ሃዚሂ ይቺ ሰቢሊ መንገዴነት ይችላሉ ነቢዩ ለህ እሰላቱ ሰላም የቷ መንገድ ትንታኔው ላይ እንሻ እንመጣበታለን አድዑ የምጣራባት የሆነች መንገድ ወደየት ኢላ ወደ አላህ የምጣራበት የሆነች መንገዴ ነች በልይችን ብሎ አላህ ያዛቸዋል የሚጣሩት እንዴት ነው አላ በሲረቲን በእውቀት ላይ በመሆን በእርግጠኝነት ላይ ሆነው ማለት ነው አነ እኔም ይላሉ ወመን ይተባዓኒ እንዲሁም እኔንም የተከተሉኝ እንዲሁም እኔም እኔንም የተከተሉኝ ሙእሚኖች የምንጣራባት መንገዴ ነች በእውቀት ላይ በየቂን ላይ በርግጠኝነት ላይ ሆነን የምንጣራበት የት ነው የሚጣሩት ወደ አላህ እኔም ሆንኩ የእኔ ተከታዮች በእውቀት ላይና በርግጠኝነት ላይ ሆነን የምንጣራበት ወደ አላህ ማለት ነው ይህች ነች መንገዴ በላቸው ይላል አላህ ወሱብሃንአላህ አላህ ጥራት ይገበው ወማ አነ እኔ አይደለሁም ሚነል ሙሽሪኪን ከአጋሪዎች አይደለሁም ብለህ ምስክርነት ስጥ ይላል አላህ ተናገር እያላቸው ነው ይሄ እንግዲህ ትልቅ ትልቅ መልእክትን ያዘለ ቁርአን አያ ነው እዚህ ላይ እንግዲህ ሙናሰባውን ቅድም አይተናል። የተያዘ ነው የሼኹ የኪታባቸው አቀራረብ የተውሂድን ምንነት አስረዱን ተውሂድን ዋጋ እያየን ነው ፈዝሉና አይተናል ተህቂቅ እንዴት እንደሚደረግ እያየን ነውና ቀጥታሁን ወደ ዳዕዋው ነው የተገባው ጥሪ መደረግ አለበትና ጥሪ ስናደርግ ደግሞ በነቢዩ አለይሂ ሰላቱ ወሰላም መንገድ ላይ መሆን አለብን ማለት ነው እንግዲህ አንዳንድ ቃላቶችን ለመፍታት ያክል አዱዓ አይ ዳዕወቱ ናስ ማለት ነው ጥሪ ማለት ነው ባቡ ዱዓ ጥሪ ስለማድረግ ማለት ነው አላህ በሐቂ የሚገዙት አምላክ ብቻ መሆኑን ሰዎች እንዲመሰክሩ መቼም አንድ ሰው አላህ ብቻ መሆኑን በሐቂ መሰክርለሁ ካለ ከሽርክ ሊጸዳ ግድ ለዋልና ወደዚህ ጥሪ ማድረግ ተገቢ ነው ማለት ነው إلى شهادة أن لا إله إلا الله أي إلى توحيد الله الله بيتشن يادرقو ودمام لك نطرقو والإيمان به بلا إله إلا الله اندامنو سواج كشرك كراسات شون أدو ما وبما جاءت به رسوله صلى الله عليه وسلم مما هو مدلول, مما هو هذه الشهادة قل سبالنقدي خطابو لمانو لنبي عليه الصلاة والسلام نو هذه أي الدعوة التي أدعو إليها مالتنا هذه هي الدعوة التي أدعو إليها ياتشي يمت الربت يهونتشو تري دعوة مالتنا والطريقة التي أنا عليها أني أله بات من قديل مالتنو. هذه يساتشو منهج مهون أنت تبكو سبيلي طريقتي من قدي ودعوتي تري وسنتي ومنهجي بميل للترقم أدعو إلى الله إلى توحيد الله ودع الله تعالى له ودا توحيدنا. لا إلى حظ من حظوظ الدنيا ولا إلى رئاسة ولا إلى حزبية نبي عليه الصلاة والسلام بزي قرآن يعني آيان ወደ አላህ Subhanahu Wa ተውሂድ ነው አላህን በብቸኝነት እንዲመለክ ነው ጥሪው ወደ ሌሎች ጉዳዮች አይደለም ወይም የራሳቸውን የግል ፍላጎታቸውን ለማርካት ወይም የራሳቸውን ጭፍራ ለመመስረት አይደለም የግላዊ ወደ አላህ አላህ በብቸኝነት ወደሚመለክበት የተውሂድ ስርዓት ሰዎች እንዲገቡ የሚደረግ ጥሪ ነው አላ በሲረቲን አላ ዒልሚን ወየቂንን ተብሏል በሁለት ተፈስሯል ዕልምም ነው ተብሏል የቂንም ነው ተብሏል በእውቀት ላይና በእርግጠኛነት ላይ በእኽላስ ላይ የተመሰረተ እውቀት መሆነ ወቡርሃኒን ዐቅሊይን ወሸርዒይን ወሸርዒይን ወለበሲረቱ እንግዲህ አልማዕሪፈቱ ለቲ ነው የመረዳት ችሎታ ነው ግንዛቤ ነው ያግንዛቤ ግን ዩመይዙ ቢሃ በይን ልሐቅ ወልባጢል ሐቁን ከባጢሉ የምንለይበት የግንዛቤ ሂደት ነው እንግዲህ መዕሪፋ የሚባለው ወመን ተበዐኒ አይአመነ ቢ ወሰደቀኒ ማለት ነ ያመነ እኔን የተከተለ እኔን እውነት ያለ ሁሉ የሚጠራበት መንገድ ነው ይ በጣም ለሁላችንም ትልቅ ትምህርት ነው تريكا درقن بنبي عليه الصلاة والسلام من قد بتشانه بچانا مهون ياللبت سكيتا ما من من هونو بس احجو مسمر لاي سنو بس احجو من هاج لاي قد مالتنو أدعو أنا أدعو إلى الله على بصيرة ومن اتبعني كذلك يدعو إلى الله على بصيرة انيم انيم يتكتلنيم በበሲራ ላይ በእውቀት ላይ በየቂንና በእርግጠኝነት ላይ ሆኖ ነው የሚጣራው እያለ ነው አላህ በቁርአኑ እና ኢንሻአላህ በዚህ አይነት መልኩ ነው እንግዲህ መረዳት ያለብን ወሱብሃንአላህ ወኡንዘሁላሃ ወኡቀዲሱሁ አላህና አላህን አለው አላህን አመሰግነዋለሁ አላህን ከጎደሎ ነገሮች ሁሉ ከነውር ከአይብ ሁሉ አጠረዋለሁ ማለት ነው አን አንየኩነ ለሁ ሸሪኩን ለእርሱ አጋር የሌለው ስለሆነ ማለት ነው። ለእሱ አይገባውም ፊ ሙልኪሂ በስልጣኑ አው መዕቡዱን ቢሐቂን ሲዋ ወይም ከእሱ ውጭ በሐቅ ሊገዙት የሚገባ ጌታ የሌለ መሆኑን አምናለሁ ከዚህ ውጭ ግን እሱ ሊጋራበት የሚገባ ጌታ ላለመሆኑ እሱን አጠራዋለሁ እያሉ ነው ይታዘዙት በቁርአኑ ላይ ማለት ነው ያው ቁል ስላለኪጣቡ ለሳቸው ስለተቀመጠ ማለት ነው እብነ ጀሪር ይህን ቁርአን አያ በሚገባ ትንታን አስቀምጠውለታል ማለት ነው በተፍሲር ኪታባቸው ላይ ምን ይላሉ ቃለ አቡ ጀዕፈር ብኑ ጀሪሪን የቁሉ ተላ ክሩሁ ሊነቢይህ ሙሐመድን ለ ላሁ ወሰለም ቁል ያ ሙሐመድ ሃህ አዳዕወቱ ለቲ አድዑ ኢለይሃ ነው ሃህ የምንትለዋ አዳዕወቱ ለቲ አድዑ ኢለይሃ እኔ የምጠራባት የደዕዋ መንገዴ ማለት ነው ሲል ሌላ ጉዳይ አይደለም። ይቺ የዳዕዋ መንገዴ መናሃጄ ማለት ነው قل هذه سبيلي قال بعض أهل العلم إلى سليمان الرحيلي بكتاب كتاب التوحيد يشرح كتابات شولاي سبيلي يعني ديني وقال بعض أهل العلم يعني دعوتي قم شو سنتي منهاجي طريقي باللغة بزي تترجم على سبيل سبيلي يميلون هي ديني دعوائي سنائي منهجي طريقي من قريب لو ترقم ساتتو يلونال كلهم صحيحنا ومالتنا ابن جريرم بزي هاينا تملكونا ياسك أمت وتمالتنا ومن الدعاء إلى توحيد الله والإخلاص العبادة له دون الإلهية والأوثان والانتهاء إلى طاعته وترك معصيته إيه هو اللي يتقل دعوة جزوما كشرك كشر أم بإخلاص لا الله سبحانه وتعالى نبتشا نبتشا ما ملك تجبي مهونون يمي سابك من سبيلو يسابلو يتوحيد من قل هذا أمر من الله إلى رسوله قل يمن من على انجده امر الله سبحانه وتعالى نبي صلى الله عليه وسلم يززبتنا وهذا مما استدل به العلماء على ان محمد صلى الله عليه وسلم بلغ كل حرف جاء به جبريل من عند الله انجده علماء نبي عليه الصلاه والسلام بجبريل عما كان ينتهي اندي يتعززون مولو بمولو حرف انقوان القرم سيستل اللفو بلو كم منا قروا باتشو ما سرجوا اتشوست عندو ايشي قل يمن تلونت قرآن قل بلهبل تناغر سلتبالو مياس قروت نغري اللي مالتنو حتى الأمر الموجه إليه قال له لنا وقرس إلى أن ذلك فقال قيل لي قل فقلت قما قيل لي لالو هذه هذه إشارة لما هو عليه صلى الله عليه وسلم هذه هي من تلوى نبيه عليه الصلاة والسلام يا لبتن من قد يا إشارة نج كلهم ودع الله سبحانه وتعالى دعوة يم هذا القبات يهوة كسبة دون هذه إما جهد ظاهر في قتال الكفار وإما دعوة بالكلام والفعل وهو صلوات الله وهو صلوات الله وسلامه عليه في ليلة في ليله ونهاره داع إلى الله جل وعلا في بيته وفي المسجد وفي الخارج وفي, وفي غير ذلك فالإشارة إلى هذا كله هذه يمن تلو تك عليه وتحجو يان الله من قر لا يدعوا من ندور ولا جهادوا ولا قوم مِنَّا غروت دعوا بسراچو بتكباراچو بتقريراچو بهولم النبي عليه الصلاه والسلام من قسقاسي دعوا مهونون تتقوم قول هذه سبيلي يعني لست ممن يتاخر ويعمل غير ذلك مما يشغل الناس عن هذه السبيل وانما حياتي هي دعوه الى الله دلونا اني يعني سران حالا لا سوتين بيزي እንዳልሆኑ የሚጠቁም ነው هذه ሰቢሊ ይህች መንገዴ ነች ብለው ሲናገሩ ማለት ነው ትልቁም አጠቃለያ አድዑ ኢለላህ በአላህ መንገድ ላይ የሚጣሩበት መንገድ ብቻ ነው መንገዳቸው የእሳቸው መንገድ ማለት ነው አድዑ ኢለላህ ዐላ በሲራቲን አድዑ قال بعض أهل العلم أي على يقينٍ ما عندي شك، أنا قال من ما ينثر التاريخ للبت يكين لا يهوني، ودا الله اتقر له بلو فسروتل، قم ما على حق لا أدعو إلى باطل، ودا باطل سايهون، ودا حق متقربت من قرنو بلو فسروتل، وقال بعض أهل العلم أي أي بعلم أدعو إلى الله بعلم، ብለውም ተርጉመውታል ማለት ነው እዚህ ጋር እንግዲህ ዳዕዋ በተለይ በተለይ ዱዓቶች ወደ አላህ መንገድ የሚጣሩ ሰዎች በሁለት ሊከፈሉ እንደሚችሉ ኢብነ ዑሰይሚን ቆውል ልሙፊድ በተባለው የኪታቡ ተውሒድ ሸርሕ ኪታባቸው ላይ ጠቅሰውታል ማለት ነው አንደኛው ዳዒን ኢለ ወደ አላህ ስብሓንሁ ወተላ የሚጣራለ داع إلى غيره لله ولا التجول ودليله كالله الله هدته ولا نقر وهل سميت و رأسه فالداعي إلى الله تعالى هو المخلص الذي يريد أن يوصل أن يوصل الناس إلى الله تعالى يجملوا الله تقريبا ما مخلصنا ومخلصنا وموحدنا و በተቀዋ ላይ ሆኖ ቀድም ቀደም እንዳልነው እንግዲህ በበሲራ ላይ ሆኖ የሚጠራው ነው ይሄ በጣም የሚመሰገነው የዳ አይነት ነው ተፈላጊውም ነው ወደ ራሱ ክብር ወይም የአላህ Subhanahu ክልክል ወይም ድንበር ሲደፈር ዝም የሚል አይደለም ማለት ነው እኛው ወዳ ኢላ ጊሪሂ ቀዲ የኩኑ ዳዒያን ኢላ ነፍሲሂ የድዑ ኢላ ልሐቅ ሊአጅሊ አንዩዐظመ በይን ናስ ምናልባት አንዳንድ ሰው ወደ ሌላ ከአላህ ውጭ ወዳለ ነገር የሚጣራ ሰው ወደ ስሜቱ የሚጣራ ሊሆን ይችላል ሐቅ የሚናገረው ምናልባት ሰዎች እንዲያከብሩት ሰዎች እንዲያልቁት ሊሆን ይችላል ለዚህም ነው እንግዲህ እሱ የሚፈልገው ነገር ካልተሳካለት ዳዕዋ ሲያደርግ እሱ ሚፈልገው ነጥብ ወደሚፈልገው ሰው ካልገባለት የሚቆጣለ ሰዎችንምያባረራለ ማለት ነው ነገር ግን የአላህ ድንበር ሲጣስ ሰዎች ሽርክ ላይ ሲወድቁ ምንም አይመስለውም ሆዱ ብቻ እንዲሞላለት በየቦታው እየሄደ የሽርክ ተግባራቱ እየተስፋፋ እሱ ብቻ ሆዱ ብቻ የዳዕዋ ትልቁ የመጨረሻ ግቡ ምናልባት አንዲት እንጀራ ብቻ ስጋ ብቻ እንቁላል ብቻ ይሆናል። ይሄ በተለይ በገጠር አካባቢ የተስፋፋ ነው ብዙ ሰዎች ሽርክን አያስተምሩም እዚያው የሽርኩ ተግባር ሲፈጸም ለጅን የሚታረደውን አብረው የሚበሉት እነሱ ናቸው እነዚህ ወደ ስሜታቸው ወደ ክብራቸው ወደ ጥቅማቸው ወደ ሆዳቸው የሚጣሩ ናቸው ይላሉና እነዚህ ሁለት አይነት ተጣሪዎች አሉ ማለት ነው ይሄ በተለይ ሁለተኛው ወደ ስሜቱና ወደ ራሱ የሚጣራው بتعم تلك وانجلني أدعو إلى الله على بصيرة والبصيرة هي العلم اليقيني الذي لا ريب فيه ولا شك بل يعني بصيرة من الله جل وعلا أدعو إلى الله على علم يقيني عملي إياه ربي جل وعلا. ومن اتبعني يعني أتباعي كذلك يدعون إلى الله. انقديه؟ ወመን ተበዐኒ አሉ እዚህ ውስጥ ለመግባት ሁላችንም ጥረት ማድረግ አለብን እኔም እኔንም የተከተሉኝ ሰዎች ወደዚያች አላህ በብቸኝነት ወደሚመለክባት ተውሂድ ነው የሚጣሩት እያሉነ ነቢዩ ለህ ላቱ ወሰላም እኛ የት ነን እንዴት ነን አላ በቁርአኑ እንግዲህ ይሄንን ነው እንዲሉ ነብዩን አለይሂ ሰላቱ ወሰላም ያዘዛቸው ወሁም ከዛልክ አህሉ በሲራ እነሱም የበሲራ ባለቤቶች ስለሆኑ ነው አላህ ይሄን እያለ ያለው የነብዩ አለይሂ ሰላቱ ወሰላም ተከታዮች ይሄ ትልቅ ግንዛቤ ያላቸው ስለ ሽርክ ያውቃሉ በውቀት ላይ በየቂን ላይ ሆነው ሰዎች እንዲጠነቀቁት ያደርጋሉ ስለ ተውሂድ ያውቃሉ በየቂን ላይ ሆነው በበሲራ ላይ ሆነው በዒልም ላይ ሁነው ማለት ነው ስለዚህ ሰዎች እንዲከተሉት አላህም በብቸኝነት እንዲያመልኩት ያደርጋሉ ማለት ነው ሱብሃንአላህ ወማ አነ ሚነል ሙሽሪኪን ሱብሃንአላህ አንይሽረከ ብህ አላህ ጥራት ይገባው ፈጽሞ ሊያጋሩበት የሚገባ ጌታ አይደለም وهذا የዱሉ على أن الشرك مسبه لله ጀለ وعلا شرك الله ነው مسلبنا ማሳነስ ነው። الله أن بكف تنيه نتام ونجلن الله زيك مدر لاي كتو يتون, الجلبة تلق ونجل بنور شركنه ولهذا سبح ربه لازم من أن يزهي قراء لي سبحان الله بل يمتعو سلا شرك لنا الساس لهنا مالتنا لأن التسبيه معناه البعد والتنزيه عن الأمور التي ላተሊቁ ተሊቁ ብሂ ጀለ ዋዓላ ተስቢሕ ብሎ ማለት ትርጉሙ አላህ ስብሓንሁ ወተዓላን ለእሱ የማያምርበትን ሽርክ አያምርበትም ለእሱ የሚገባ ጉዳይ አይደለም አላህን አይመጥነውም ሽርክ ስለዚህ ስለማይመጥ ነው ተስቢሕ ማድረግ ተገቢ ነው ለዚህ ነው ስብሓንላህ የመጣችው እዚህ ላይ አላህ ከጎደለው ነገሮች የጠራ ነው ነው وما أنا من المشركين ما أنا من المشركين لا فعلا ولا عقيدة ولا اجتماعا معهم وأنا بريء من أهل الشرك لست منهم ولا هم مني يعني من الراد يعني كشرك بتثبت لهم ሽርክን ከሚያጋሩ ሰዎች አይደለሁም እነሱም ከእኔ አይደሉም ብለው እኔ በሪእ ነኝ እንዲሉ አላህ ስብሓንሁ ወተዓላ በቁርአኑ አዟአቸዋልና እኛም ልንይዞ የሚገባው አቋም ይሄ ነው ማለት ነው እንግዲህ ዳዕዋው ይህን የቁርአናዊ አንቀጽ መሠረት አድርጎ መሄድ አለበት አላህ ስብነሁ ወተላ ነቢዩን ዓለህ ሰላቱ ወሰላምን በበሲራ ላይ ሁነው እሳቸውን ብቻ አይደሉም ተከታዮቻቸው በበሲራ በእውቀት ላይ በየቂን ላይ በሐቅ ላይ በዕልም ላይ ሁነው ወደ ተውሂድ እንዲጣሩና ራሳቸውን ከሽርክ ተግባር እንዲቆጥቡ ይህም እሳቸው መንገድ መሆኑን ጠቅሷል ማለት ነው እንግዲህ ከዳዕዋ ጋር ተያይዞ ሰዎችን ወደ ዳዕዋ በምንጠራበት ሂደት ልንከተላቸው የሚገቡ ብዙ መሰረታዊ ጉዳዮች አሉ። እብነልቀይም አልቀይም ይሄንን የቁርአን አያ በተመለከተ እንግዲህ ሊያጠናክር የሚችል አንድ የቁርአን አያ ትንታኔ ሰጥተዋል። ኡድዑ ኢላ ሰቢል ረብክ ቢል ህክመቲ ወል መውዒዘቲል ሐሰና ኢምን ቁርአን አያ ትንታኔ ለማቅረብ ሞክረዋል በኪታባቸው ላይ ማለት ነው ሱረቱ النحل አንቀጽ 125 አምስተኛ አንቀጽ ላይ የተጠቀሰች አያናት እቺ ተጣራ ኢላ ሰቢል ረብከ ወደ ጌታ መንገድ የተውሂድ መንገድ ነው ይሁ ዛሬ የተማርን ያለ ነው ማለት ነው ወደዚህ ደግሞ ጥሪ ሲቀርብ ቢል ህክመቲ ወል ሐሰና በጠበብና በመልካም ግሳጽ ማለት ነው። ذكر سبحانه مراتب الدعوة الله سبحانه وتعالى بزي قرآن آية يا دعوان مراتبوش كفلوش درجوش كامتوال. وجعلها ثلاثة أقسام بحسب حال المدعو عند تتأريو دعوة ندم ست أو ندم درس التي هي ست كفل بسوست مراتب مالتنا ፈኢነሁ ኢማ አን የኩነ ጣሊባ ሊልሐቅ የመጀመሪያው ሐቅን የሚፈልግ ነው ሙሕበንለሁ ፈልጎም ብቻ አይደለም ይወደዋል ሐቅን ማለት ነው ሞአረን ለሁ ላ ገይርህ ኢዛ አረፈሁ ከተረዳው ሊመርጠው ሁሉ ይችላል ሐቅን ማለት ነው ይሄ የመጀመሪያው ክፍል ነው አንዳንድ ህብረተሰብ ጋር ስንሄድ ሐቅን የሚፈልጉ የሚወዱ በደንብ ከተረዱትም ከሌላው ሊመርጡት የሚችሉ የህብረተሰብ ክፍሎች እናገኛቸዋለን فهذا يدعى بالحكمة እንደ አይነት ሰዎችን حق ለማወቅ ጉጉት ስላላቸው በሕክማ በጥበብ ይጠራሉ ማለት ነው ቀስ ተብሎ ጥበብ ባለው እነርሱን ሊያባርር ሊያሸሽ በማይችል መልኩ ጥሪ ይደረግላቸዋል አላሉ ወላ يحتاج ኢላ موعظه وجدال الناسن መምከር ክርክር كركر ሐቅ ፈላጊዎች ናቸው ሐቁ በደንብ ከገባቸው ሊቀበሉ ስለሚችሉ በጥበብ ይጠራሉ አሉ ሁለተኛው ወኢማ እንየኩነ ሙሽተላን ቢድድል ልሐቅ ይሄ ደግሞ ከሐቅ በጠቃራኒ በሆነ ጉዳይ ላይ ዜ ይሆናለ ከቅ ተቃራኒ በሆነ ጉዳይ ላይ ላኪን ለው ዓረፈሁ አረሁ ወተበዐሁ የመጀመሪያዎቹ ጃሂሎች ናቸው ሐቅ ቢገለጽላቸው ይፈልጋሉ ሐቅ ፈላጊዎች ናቸው ብለናል ይሄንኛው ደግሞ ያለበት መንገድ ትክክለኛ መስሎት ቢዚ ይሆናል በተለይ በሀገራችን ማለት ነው ብዙ ሰው ቤተሰቦቻችን ማለት ነው ሐቁን ሳያውቁት ተቃራኒ ከሐቅ ተቃራኒ በሆነ ከተውሂድ ተቃራኒ በሆነ መንገድ ላይ ተሰልፎ ያሉ ሰዎች አሉ ነገር ግን እነዚህ ሰዎች አሉ ላኪን ለው عرفه اثره ወተበዐሁ እነዚህ ደግሞ በደንብ ካወቁት ሊመርጡትና ሊከተሉት ይችላሉ ፈሃዛ የሕታጅ ኢለልመውዒظት ብተርቢ ወተርሒብ እነዚህ መውዒ ያስፈልጋቸዋል ለምን ሐቂ መንገድ ይዣለሁ ብለው የያዙት መንገድ ስላላቸው ማለት ነው ከሐቂ ተቃራኒ የሆነ ነው ግን ስለዚህ መውዒ ምክር ያስፈልጋቸዋል በማስፈራራት እንደዚሁ በማስከጀል ጀነት እናሳትን ቅጣቶቿን እንደዚሁም ጸጋዎቿን በማስታወስ በዚህ ዓይነት መልኩ ይጠራሉ ሦስተኛውና የመጨረሻው ወኢማ እንየኩነ ንሞዓኒዳን ሙዓሪ ይሄንኛው ሦስተኛው አይነት ደግሞ ሞዓኒድ ነው ሞዓኒድ ማለት ሐቁን እያወቀ ሆን ብሎ አልቀበልም የሚል ትዕቢተኛ ነው ሞዓኒድ ሐቁን ያቀዋል ልክ እንደ አባሽ ማለት ነው ይረዱታል ነገር ግን ሸይጣን ይጫወትባቸዋል ስሜት አምላኪ ናቸው መዛሐብ ላይ ተለጥፈው ወይም የተወሰኑ ሰዎች ላይ ተለጥፈው ሙቀሊዶች ናቸው ማለት ነው ስለዚህ ሆን ብለው አውቀው ሙአኒድና ሞዓሪድ የሆኑ ሰዎች ተጻራሪ የሆኑ ማለት ነው እነዚህ ደግሞ ፈሃዛ ዩጃደሉ ቢለት ሄ አህሰን ተሻለች በሆነች መረጃ ክርክር ይገጥማቸዋል በቃ መገጠም አለበት ክርክር ማለት ነው ክርክሩ ዝም ብሎ ጉንጫ የስድብ የመወቃቀስ ሳይሆን ዕውቀት ላይ መሰረት ያደረገ የግለሰብ ክብር ላይ ዝም ብሎ መቦጫጨቅ ሳይሆን የሐሳብ ፍጭቱ ዕውቀት ላይ መሰረት ያደረገ መሆን አለበት ግለሰባዊ ስድብ በጀማዓ ይሄ ድንጋይ መወራወር የቃላት ውርወራ ሳይሆን እውቀትን መሰረት ያደረገ ጥልቅ የሆነ ክርክር ይደረግበታል ማለት ነው ያው ሐቅን ለማግኘት ሲባል ነው ለማስረዳት ሲባል ሞዓኒድ ናቸዋ ሐቅን ቃለን ብለው እያበላሹ ያሉ አካላቶች ስለሆኑ ይላሉ ፈኢረጃዓ እንግዲህ ከተመለሱ ካመኑ ፈከ ይሄ እጅግ ያማረ ጉዳይ ነው ወኢንለን ቱጢለ ማዐሁ ኢላልጅላድ ኢንአምከነ ይላሉ ብእብንልቀይም አለበለዚያ ግን ጅላድ እንግዲህ አው መግረፍ ነው የሚለው ዞሮ ዞሮ መግረፍ ሳይሆን ቢልዘወቴል ሁጃ ነው ጠንከር ያለ ማስረጃ እንዲቀርብላቸው መደረግ አለበት ይላሉ እንግዲህ የሰዎችን የደዕዋ ሂደት በዚህ ዓይነት መልኩ ነው መመራት ያለበት ደዕዋ እንደሚደረግለት ህብረተሰብ ያቀባበል ሁኔታና የዕውቀት ደረጃ እያየን በዚህ አይነት መልኩ መካሄድ ይገባል እንዲያውም ኢብኑ ዑሰይሚን ሸርሕ ኪታባቸው ላይ በሲራ የሚለውን እንደው እውቀት ነው ብለናል እውቀት ሲባል ግን የሸሪዓዊ እውቀት ብቻ አይደለም ይላሉ ወደ ሶስት ነጥቦችን ያነሳሉ በዚህ ጉዳይ ላይ የመጀመሪያው ወበሲረን ቢሐሊል መድዑ አንደኛው እውቀት ሲባል ዓላ በሲረቲን ብሏል ቁርአኑ አንደኛው ዋናው ሸሪዓዊ እውቀት ላይ በመሆን ነው በሰለፎች አረዳድ ላይ ግንዛቤን በመያዝ ነው ይሄ ዋናው ነው ሌላው አሁንም እውቀት ተብሎ አንደኛ ማወቅ ያለበት አንድ ወደ አላህ የሚጣራ ሰው የሚጣራውን ወደ አላህ ወደ ተውሂድ የሚጠራውን ማኅበረሰብ ሁኔታ ማወቅ አለበት ቅድም ኢብን አልቀይም ባስቀመጡት ሁኔታ ማለት ነው وبصيرا ቢጠሪቅ المصيله ሊተሕቂቂ الدعوه دعوه ስኬታማ ሊያደርገኝ የሚችለው መንገድ አማራጭ እየቱ ነው ብሎ እውቀት ሊኖረው ይገባል እንዴ ምዕራባውያን እኮ ስንዴና ዱቄት እየሰጡ ነው እያከፈረው ያሉት ይሄ ይንስ መንገድ ነው ብለዋል በገንዘብ እያታለሉ እኛ ደግሞ ነቢዩ አለይሂ ሰላቱ ወሰላም ባስተማሩበት ሰሐቦቹ በመጡበት መንገድ ልንሄድ ልናስተምር እሳቸውን መንሐጅ ተከትለን ልንሄድ ይገባል ማለት ነው ሌላው በሱ ረንቢ ክምሸርዕ ነው ይሄ ሶስተኛው ነው ቅው የሸሪዊ ሁክሞችንም በሚገባ ያውቅ ይገባል ማለት ነው አንድ ሰው ወደ አላህ የሚጣራ ሰው ማለት ነው በአጠቃላይ ይሄ አያ በጣም ብዙ ጥልቅ ጉዳዮችን ጠቅሎ የያዘ ነው ማለት ይቻላል በዛሬው ትምህርታችን እንግዲህ ብዙ ነገሮችን እንማላለን ቃ ብዙ ነገሮችን አቅርቤየላችኋለው የመጀመሪያው ዛሬ ከተማርነው የቁርአን አያ የመጀመሪያው የምንማረው ነገር ምንድነው አነ ደዕወተ ኢላ ሸሃደቲ አላ ኢላሀ ወደ ላ ኢላሀ ኢላላህ ጥሪ ማድረግ ሄ ጠሪቀቱረሱሊ ረሱሊ የነብዩ አለይሂ ሰላቱ ወሰላምና የተከታዮቻቸው መንገድ መሆኗን እና መቀበል ተገቢ ነው ማለት ነው ዋጅብ ነው ሌላው ሁለተኛው አነሁ የጅቡ አለት ዳዕያ አንድ ወደ አላህ የሚጣራ ሰው ግድ ይሆንበታል እንየኩነ ዓሊመን እውቀት ሊኖረው ማለት ነው ቢማ የድዑ ኢለይህ ዓሊመን ቢማ የነሃ ንሁ ወደሚጣራበት ወደሚከለክለው ነገር ተገቢ የሆነ እውቀት ያስፈልገዋል አንድ ዳዒ እንዲሁ ዞም ብሎ እያጨመላለቀ መሄድ ተገቢ አይደለም ማለት ነው ተገቢውን እውቀት ይዞ سوچین ودتك كلن قال من آه يميشل تريم هنا اللبت سوستن التنبيه على الإخلاص في الدعوة بأن لا يكون للداعية مقصود سوى وجه الله لا يقصد بذلك تحصيل مال أو رئاسة أو مدح من الناس أو دعوة إلى حزب أو مذهب لو دعوة يمي أدرق سو تلك تنكاكي ما أدرق اللبت دعوة بإخلاص هنا اللبت ሌላ ምንም ቀስድ ወይም ወይምሐሳብ ሊኖረው አይገባም ማለት ነው ገንዘብ ለማግኘት ስልጣን ለማግኘት ሙገሳን ለማግኘት ከሆነ ይሄ በጣም ውድቅ ነው ማለት ነው ከስሯአል ገና አላህም እዚያው እዱንያ ላይ ተጨብጭቦልክ ማሻ እንዴት አለ ዳዒ ነው ተብሎልክ እዚያው ክፍያ ተሰጥቶሃል ነው የሚለው በአኼራ ሌላው ትልቁ ጥንቃቄ ወደ ሒዝብና ወደ መዝሃብ ጥሪ ማድረግ ተገቢ አይደለም። يني جماعة يني بوجن مالت يلبنم ودى النبي عليه الصلاة والسلام منهاج ودى تلكو أمبريلا ودى جماعة سواد عظيم نو تبلوال ودى سنو تقري للدرق ميقبو للاورة تنعو أن البصيرة فريضة لأن, لأن اتباعه صلى الله عليه وسلم واجب ولا يتحقق اتباعه إلا بالبصيرة وهي على علم واليقين نبينا عليه الصلاة والسلام سنك التلقم بعلم لاي بيك اللي مهون اللبت زنبلو يتلف هي اون اند في هون ايمان نقبوها لا وغاس كفلنا المالتنو أما استنعوا حسن التوحيد لأنه تنزيه لله تعالى يتوحيد ما مارو عندو تلقو نقر من دنو الله نماترات كقودلو نقر لسو لما نقر شرك لسو تقبي على مهونو لسو لا الله مسبة هنا قبح الشرك لأنه مسبة لله تعالى ميت اللان جيقاس كأيامي كالله هنس أرسلنا يونا شرك تجبي على المالتنا ليلو يمج الرشاو من مارو وجوب ابتعاد المسلم عن المشركين لا يصير منهم في شيء فلا يكفي أنه لا يشركو ሌላው በሙስሊሞች ላይ ትልቁ ነገር ዋጅብ የሆነው ጉዳይ ዛሬ የተማር ነው ወማአነ ሚነል ሙሽሪኪን ቁርአኑ ላይ ነብዩ አለይሂ ሰላቱ ወሰላም ይሄን አቋም እንዲያራምዱ አላህ በቁርአኑ አዟል ስለዚህ እኛም የሳቸው እውነተኛ ተከታዮች ከሆንን ከጋሪዎች መራቅ አለብን በቃ ለመጨረሻ ጊዜ መላየት አለብን በፍጹም እኛን አይወዱንም። የኛ ጠላቶች ናቸው ለተውሂድ ጸር ናቸው እነሱና ከእነርሱ መራቅ ተገቢ መሆኑን በዛሬው ትምህርታችን በአላህ ፈቃድ እነዚህን ነጥቦች መረዳት እንችላለን ማለት ነው እንግዲህ ዛሬ ያየነው ቁልፍ ትምህርት ነው ትልቅ የዳዕዋ መንገድ ነው ስለዚህ ኢንሻአላህ ሁላችንም ራሳችንን ዝግጁ ማድረግ አለብን ወደ ተግባር መግባት አለብን ዳዕዋ በብዙ አይነት መልኩ ነው በገንዘባችን በእውቀታችን ወላሂ መድረክ አንጠብቅ መድረክ እኛ ዳዕያ መሆን እንችላለን ግሩፖችን በመክፈት እህቶችን በማስተማር በመንቀሳቀስ ቤት ለቤት እህቶችን ሰብስቦ በማስተማር ቤተሰብን ከሽርቅ እንዲወጣ በማድረግ በተውሒድ ጥሪ ላይ የቆሙ ወንድም እህቶችን በማገዝ በመጽፍ ሁሌም በሐቅ ሐቅ ጎን በመቆም በተለያዩ አቅማችን በፈቀደው ሁሉ የተውሂድ አምባሳደር መሆን ተገቢ ነው ስለዚህ እንሻ ሊረፍድ አይገባውም ጊዜው ከአሁኑ ልንጀምር ተገቢ ነው ወአንር ሺረተከልአቅረቢ ያለው አላህ መጀመሪያ ቤተሰቦችህን አስጠንቅቅ ነው ያለው ሁላችንም ወደ ቤተሰቦቻችን እንዝመት ስራው ከዚያ ይጀመር ከዚያ እየሰፋ ሄዳል ማለት ነው አላ ያግዘን فتككلن يا نبي عليه الصلاه والسلام من لا يمنكم الله ادرقا وصلى الله وسلم على نبينا محمد السلام عليكم ورحمه الله وبركاته